እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። በዓለም ምክንያት በማድረግ በአርቲስት መዝናኛ በንድራ ልዩ የበዓል ፕሮግራማችን ላይ እንገኛለን። በዛሬ ፕሮግራማችን ቆይታ የምናደርገው ለቀደመው ዘመን እጅግ አስደናቂ ለምንለው ለምንኮራበት ለዓለም ስልጣኔ ብርሃን ነው ብለን ለምንመሰክርለት ለቀደመው ዘመን ስልጣኔያችን ለቀደመው ዘመን ታሪክ መሰረት ከሆኑ በሀገራችን በኢትዮጵያ ውስጥ ከሚገኙ ታሪካዊ ስፍራዎች መካከል የበርካታ የቱሪዝም መዳረሻዎች ማህደር ከሆነችው በትግራይ ክልል ውስጥ እንገኛለን። በትግራይ ክልል ውስጥ በርካታ ኢትዮጵያዊነታችንን የሚያጎለብቱ ኢትዮጵያን ብለን እንድንኮራ የሚያስችሉን የተለያዩ የቱሪዝም መዳረሻዎች፣ ታሪካዊ ቅርሶች፣ መንፈሳዊ ቅርሶች እንደሚገኙ ይታወቃል። እና በዛሬው ልዩ የገና በዓል ፕሮግራማችን እንግዲህ ቆይታ የምናደርገው እጅግ በጣም ውብ በሆኑት ከጀርባዬ በምትመለከቷቸው በገራ አልታ ሰንሰለታማ ተራሮች መካከል ላይ ተገኝተን በዚህ አካባቢ ላይ የሚገኙ የተለያዩ የታሪክ መዳረሻዎችን፣ የቱሪዝም መዳረሻዎችን፣ መንፈሳዊ መዳረሻዎችን ወደ እናንተ የምናደርስ ይሆናል። የዚህ ፕሮግራማችን አጋር ከአዲስ አበባ አንስቶ እንግዲህ ይህንን የመሰለ ውብ ስፍራ ላይ የምናዘጋጀውን ፕሮግራም ልዩ የገና በዓል ፕሮግራማችን አጋር የሆነው አሀዱ ባንክ ነው። አሀዱ ባንክን ለማመስገን እንወዳለን። አብራችሁን ቆዩ። ተመልካቾቻችን በድጋሚ እንኳን ለገና በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። አሁን የምንገኘው እጅግ በጣም ውብ በሆነው ለረጅም ጊዜ መጥቼ ልጎበኘው እመኝ ወደ ነበረው እጅግ በጣም ውበቱ በጣም የሚያስደነግጠው የኢትዮጵያን ታሪክ፣ የአፍሪካን ታሪክ፣ የዓለምን ታሪክ እንዲሁም ስልጣኔ ስናነሳ አብረን ልናነሳቸው ከምንችልባቸው ቦታዎች የዓለም ስልጣኔ ተወለደ ብንል የዓለም ስልጣኔ ከተወለደባቸው ቦታዎች መካከል አንዱ በሆነው የገራ አልታ አካባቢ ነው የምንገኘው። እንግዲህ በዛሬ የልደት በዓል ፕሮግራማችን በገራ አልታ አካባቢ ላይ ያሉ ታሪካዊ ቅርሶችን፣ መንፈሳዊ ቅርሶችን እንዲሁም ደግሞ የቱሪዝም መዳረሻዎችን ወደ እናንተ የምናደርስ ይሆናል ማለት ነው። እኔ እጅግ በጣም ለረጅም ጊዜ ስጓጓለት ልመለከተው ስጓጓ የነበረው ቦታ ነው። ዛሬ የልደትን በዓል ምክንያት በማድረግ እንግዲህ አብረን ገራ አልታን እንጎበኛለን። አብረን በገራ አልታ አካባቢ ላይ ያሉ መንፈሳዊ ቅርሶችን እንመለከታለን፣ የቱሪዝም መዳረሻዎችን እንመለከታለን። አብሮኝ እንግዲህ ይሄንን ቦታ ለእኔም ለእናንተም የሚያስጎበኘን እንግዲህ በዚህ አካባቢ ላይ ለረጅም ጊዜ የቱሪዝም ስራዎችን እየሰራ የሚገኝ አካባቢው ተወላጅ የሆነ የኢትዮጵያን ታሪክ በአግባቡ ጠንቅቆ የሚያውቅ ባለሙያ አብሮኛለ። ሀፍቶም ይባላል። ሀፍቶም ሰላም ነው? እንዴት ነህ? እንኳን አደረሰን። እንኳን አብሮ አደረሰን። በዓል እንዴት ነው? ጥሩ ነው በጣም። በነገራችን ላይ በጣም ለረጅም ጊዜ ስጓጓለት የነበረው ቦታ ነው ገራ አልታን መጥቶ ማየት፣ እንግዲህ ዛሬ ተሳክቶልኛል። እንኳን ሰላም መጣ። በመምጣታችሁ በጣም ደስተኞች ነን እኛም። እንግዲህ እኔም ጉብኝት የምጀምረው ተመልካቾቻችንም ጉብኝታችን የምንጀምረው ከዚህ ቦታ ላይ ስለሆነ ከየት ተነስተን ያደረስን ከዚህ በኋላ ወዴት ነው የምንሄደው የሚለውን እስኪ ለእኔም ለተመልካቾቻችንም ንገረን። አሁን ከሀውዜን ተነስተን ወደ 13 ኪሎ ሜትር ነድተን እዚህ ጉህ መንደር የሚባል ደርሰናል። ይሄ አካባቢው ጉህ ስፔሲፊክሊ ጉህ ይባላል። ከሀውዜን ተነስተን ወደ 13 ኪሎ ሜትር እንደነዳን ወደ ገራልታ ተራሮች መጥተናል። ገራልታ ሜይንሊ ወደ አቡነ የማታ መጣን እና ይሄ አካባቢ ጉህ ይባላል። ለምንድን ጉህ የተባለው? ኖርማሊ የአካባቢው ስም ነው ጉህ። የሁለቱ ተራሮች ስምም ጉህ ነው የሚባለው።
የአከባቢንጎ ስለዚህ አቡነ የማታጎ አቡነ የማታ ማለት ቤተክርስቲያኑ የሰሩት መነኩሴ ሲሆኑ ጉህ ደግሞ የአከባቢው ስም ነው። እንግዲህ ተመልካቾቻችን ገነዛቢው እንዲኖራቸው የኢትዮጵያን ስልጣኔ ስናነሳ ሀፍቶም ከመናነሳቸው የስልጣኔ እናት ከመትባለው ከሚባሉት አከባቢዎች አንዱ ትግራይ ነች። ትግራይ አካባቢ ውስጥ ያሉ የቱሪዝም መዳረሻዎች፣ ታሪካዊ ቅርሶች፣ መንፈሳዊ ቅርሶችና እዚህ አካባቢ ላይ ምክንያቱም ውቅሮን አልፈን መተናል፣ አዲግራት አለ አካባቢያችን ላይ፣ እዚህ ደግሞ ገራልት አለና አካባቢ ላይ ያሉ የቱሪዝም መዳረሻዎች ምን ይመስላሉ የሚለውን በአጭሩ ንገረንና ወደ ኋላ እያወራን እንሄዳለን። ግን ገና ስለሆነ ተመልካቾቻችን የገና ስጦታ እንስጥና ምንድን ነው እዚህ አካባቢ ያሉ የቱሪዝም መዳረሻዎች ከአቡነ የማታ ውጪ ውቅሮ አካባቢ ላይ አዲግራት አካባቢ ላይ ያሉ የቱሪዝም መዳረሻዎች? በትግራይ ውስጥ ወደ 120 አካባቢ ውቅር አብያተ ክርስቲያኖች አሉ። እና እነዚህ 120 ውቅር አብያተ ክርስቲያኖች በስድስት ክላስተር ነው የተከፋፈሉትና ልክ ስንመጣ ውቅሮ ክላስተርን አልፈን የመጣን ውቅሮ ክላስተር እነ ውቅሮ ጭርቆስን እነ አልነጋሽን እነ አብረሃ ጽብሃን እና አርኪኦሎጂካል ሳይቶችም አሉ። ከዛ አልፈን ደግሞ ተካ ተስፋ የሚባል አናደር ክላስተር አለ። ወደ ስድስት ቤተ ክርስቲያኖች አሉ እዛም። ልክ ተካ ተስፋ እንዳለፍን ደግሞ እዚህ ገራልታ መጥተናል። ስለዚህ በገራልታ ወደ 30 የሚሆኑ ውቅር አብያተ ክርስቲያኖች አሉ። እንግዲህ ተመልካቾቻችን የገናን በዓልን ምክንያት በማድረግ ትግራይና አካባቢዋ እንዴት ለዓለም ስልጣኔ እንዴት ለኢትዮጵያ ስልጣኔ መሰረት እንደነበረች እንደሆነች አብረን የምንመለከት ይሆናል። ዛሬ ግን እኔ በጣም ደስ ብሎኛል። በነገራችን ላይ አብረን እንግዲህ ወደ ገራልታ እንወጣለን፣ ወደ ምንመለከተው ተራራ አቡነ የማታን እኔ የምመለከታለሁ፣ ተመልካቾቻችንም አብረውን ይመለከታሉ ማለት ነው። መልካም። ስለዚህ ቤት ነው እንዴ? በዚህ ነው የምንሄደው? በዚህ ነው የምንሄደው። በዚህ ገና ከዚህ በኋላ ስንት ሰዓት መንገድ ይቀረናል? ከዚህ በኋላ የአንድ ሰዓት መንገድ ይቀረናል። ከዚህ በኋላ ከርናኸት ቀርፋለ ይመስላል። ቅርብ ይመስላል ግን እዚህ አንድ የምንሄደው እዛ ጋር ሰዎች ይታዩዋል። እዛ ቪ ሼፑ ላይ ሰዎች አሉ። እሱ ጋር ለመሄድ አንድ ሰዓት አንድ ሰዓት እዚህ ዛፍ ታሪክ አላት ላይ ነው። እኔ ምለ ምን ያህል አባወራ አለ እዚህ ጉህ አካባቢ? ወደ 150 አባወራ አለ። ኦኬ። በጣም ብዙ ማህበረሰብ ነው ያለው? አዎ። በምንድን ነው የምትተዳደሩት? ማህበረሰቡ ገበሬ ነው እና አዎ፣ በጣም ተግባብቶ የሚኖር ገበሬ ነው። ተረድቶ ያለውን ለሌለውን እየረዳ የሚኖር ማህበረሰብ ነው። ጠላ አለ? ጠላ አዎ አለ። ስንመለስ የዳጉሳ ጠላ አለ። የዳጉሳ ጠላ ሳንጠጣ ማለት ለበዓል። ስለዚህ አንድ ሰዓት ይቀረናል። አንድ ሰዓት ለመውጣት ይቀረናል። ተመልካቾቻችን እየተከታተላችሁ ያላችሁት የገና በዓል ልዩ ፕሮግራማችንን ነው። ንድራ ልዩ የበዓል ፕሮግራማችንን ነው። በዛሬ ፕሮግራማችን እንግዲህ የምንገኘው የስልጣኔ መነሻ፣ የስልጣኔ ምንጭ፣ የስልጣኔ እናት በሆነችው በትግራይ ክልል ውስጥ ከሚገኙ ታሪካዊ ስፍራዎች መካከል አንዱ በሆነው በገራልታ አካባቢ ነው የምንገኘው። እንግዲህ የምትመለከቱት ይሄ ውብ ተራራ በደን ብቻ ሳይሆን በአለት ብቻ ሳይሆን በታሪክ የተሸፈነ በስልጣኔ የተሸፈነ በቅርሶች የተሸፈነ በመንፈሳዊ እና ባህላዊ ቅርሶች የተሸፈነ እጅግ በጣም ውብ ቦታ ነው። በኢትዮጵያዊነታችን እንድንኮራ በአፍሪካዊነታችን እንድንኮራ ከሚያስችሉን ቦታዎች መካከል አንዱ ይሄ የምንመለከተው ገራልታ ነው። እየሄድን ያለነው ወደ አቡነ የማታ ነው። ከሀፍቶም ጋር አንድ ሰዓት ይቀሩናል ብሎኛል። ስለዚህ አንድ ሰዓት ወደ ላይ አብረን እንጓዛለን። አብራችሁን ቆዩ። በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሰን አደረሳችሁ። አብራችሁን ቆዩ። አሁን እየገባን ያለ ነው ወደ አቡነ የማታ ነው አይደለ? አጥሩ ገዳሙ ነው ይሄ? አዎ፣ የገዳሙ አጥር ነው። እና አሁን ከዚህ በኋላ የቤተክርስቲያኑ አጥር ውስጥ ነን።
አጋጣሚ እንኳን አብረው ደረሰን አልደረሰም ነው አሁን እየደረሰን ነው አሁን እዚህ ጋር አንድ በጣም ሆሊ ምን ነው ወይራለን ኦኬ አበ ስድስተኛ ክፍለ ዘመን በአቡነ የማታ ወደ ላይ ሲወጡ እንደ ተከሉት ነው የሚታመንለት እና ባሁኑ ጊዜ ወደ ላይ መውጣት የማይችሉ ሽማግሌዎች እዚህ መጥቶ ልክ እዚህ ጋው ነው ይጸልያሉ ማይክሮፎን ስላለ ላይም እንትንም ይሰማሉ ሴሌብሬሽኑ ከዚህ ነው ይሰማሉ ተመልካቾቻችን በደጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እየተከታተላችሁ ያላችሁት በአርቲስት መዝናኛ ልዩ የንድራ የገና በዓል ፕሮግራማችን ነው እንግዲህ በዛሬ ፕሮግራማችን የምንገኘው የኢትዮጵያ የአፍሪካ ስልጣኔ መናሻ እናት ከሆኑ የሀገራችን ክፍሎች መካከል አንዷ በሆነችው በትግራይ ክልል ውስጥ ከሚገኙ እጅግ አስደናቂ ከሆኑ መንፈሳዊ እንዲሁም ደግሞ የቱሪዝም ሀብቶች ከሚገኙባቸው በተፈጥሮ ያቀማመጡ እጅግ በጣም ውብ በሆነው የገራልታ አካባቢ ላይ እንገኛለን። እንግዲህ ወደ አቡነ የማታ ለመድረስ 40 ደቂቃ ያህል በጣም አድካሚ የሆነ የጉዞ ተጉዘን እዚህ ጋር ደርሰናል። አሁን የምንገኝበት ቦታ ይሄ እንግዲህ በጣም ቅዱስ የሚባል ቃል ኪዳን ያለው ስፍራ ነው። አሁን የተቀመጥንበት ቦታ ነው አይደለ ሀብቶም? አዎ፣ ልክ እንደምታዩት ይሄ ወይራ አውሊዕ ሚዘን ይባላል። በስድስተኛ ክፍለ ዘመን አቡነ የማታ ወደ ላይ ሲወጡት የተከሉት ወይራ ነው ተብሎ ስለሚታመንበት ወደ ላይ ለመውጣት የማይችሉ አቅመ ደካሞች ሲከፋቸውም ሲደሰቱም እዚህ መጥተው ነው የሚጸልዩት ሽማግሌዎች። ቃል ኪዳን አለው ሲባልም ሰምቻለሁ። ላይ ሄደው እንኳን መጸለይ ባይችሉ ቦታው የተቀደሰ ስለሆነ እዚህም ቢጸልዩ ልክ እንደዛኛው ቦታ። አቡነ የማታ ታምራት እንደሚለው ሲነበብ ራሱ እስከዚህ ድረስ መጥተው ከዚህ ተሳልሞ ለወረዱ እስከ ሰባት ትውልድ ይባረካሉ ይላልና ያው ቃል ኪዳኑ እስከዚህ ድረስ ከመጡ እስከ ሰባት ትውልድ ይባረካል። እንግዲህ ተመልካቾቻችን አሁን የምንገኘው እንደሰማችሁት የተቀደሰ ቃል ኪዳን ያለው የወይራ አቡነ የማታ የተከሉት የወይራ ዛፍ ስር ነው የምንገኘው። እንግዲህ ወደ አቡነ የማታ ገዳም ስንሄድ አንድም ጸሎት የሚደረግበት አንድም ደግሞ ልክ እንደዚሁ እንደኛ እረፍት የሚደረግበት ቦታ ነው ማለት ነው። አቡነ የማታን ስናነሳ እንግዲህ በኢትዮጵያ ታሪክ ውስጥ ከምናነሳቸው ታላላቅ ሊቃውንትና አባቶች መካከል የታሪክ ሰዎች መካከል አንዱ አቡነ የማታ ናቸው። ማን ናቸው የሚለውን እንግዲህ ወደ ውስጥ ስንገባ ውስጥ ካሉ አባቶች መረጃዎችን የምናገኝ ይሆናል ማለት ነው። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንጣራለን ወደ ላይ እንቀጥላለን። ውሃችሁን ያዙ። ደረሰን የደረሰን አሁን ከመኪና ከተነሳን ኦልሞስት 1 ሰዓት ሆኗል። አሁን ወደ 20 ደቂቃ ይቀረናል። ረበስማ ከዚህ በኋላ ምን ትይ በኩል ነው የምንወጣው? አሁን ወደ 20 ደቂቃ ይቀረናል ለመድረስ። እሺ። እና ለመውጣት ይሄንን መንገድ ነው የምንጠቀመው። በጣም ፕሮፖር የሆኑ የእግር መርገጫና የእጅ መያዣዎች አሉት። ለሚፈራ ሰው ደግሞ እዚህ ጋር ገመድ ከነቀቦቱ አለ። ሮፕ ዊዝ ሃርነስ ማለት ነው። እንደዚህ ታስሮ ይወጣል ማለት ነው። ከላይ የሚጎትት ሰው አለን ለሚፈራ ሰው ስትል እኔ ማለት ፈልገ ነው። ቨርቲጎ ለሚፈራ ማለት ገደል የማይወድ ሰው ሲኖር ማለት ነው። ኦኬ። ስለዚህ አይ ሄዳል ወጣል አትፈልገውም? ኦኬ አሪፍ ፐርፌክት። ስለዚህ ግፋሚሽ ነው ታሰረው
ስለዚህ እኔ ፊት ሄዳለሁ እኔ ምረግጠውና እኔ ምይዘውን ያያይት ከተለኛለህ አንተ እሺ ምረግጠውን ያያይ እሺ First, we'll have to take a break. What is it, Anna? Is it Anna?
سلام نجي قدست بيت كريستيان مهدر مهدر ولد مهدر من فس قدس أمسال إي رسالين سماوية مثل آل ومسكان لكل فترة سجل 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 من فس قدس وساعات تصل سجل إجزتنا مريم من قل ولادي تعملك سجل مسكال إجزيني يسوع كريستوس تمام کارش چه چند بدگامی این کان لگی تاچن ل مدرن تاچن ل یسوع کریستوس یل دت وار به سلام آدرسات شو بازاری ول یوی وار پروگرام آچن انگری امده سات تکولا کبابی یه گرمه کنار درگن به تالگو به تن تابی وی آبونه ما تا گرام است اگه این تنال انگری تالگو آب تاچن آبونه ما تا من نچاو گرام و مچی تقدم نمیلو تاج کرده آچن که آب تاچن که قوی تام نادرگیونال انگری آب تاچن به مجموعه این کان لگی تاچن ل مدرن تاچن ل یسوع کریستوس یل دت وار آدرسات انگری او یه لذت باحالن دم هنو میدن، انگری که گیتای ولت کاری ایزا ولی من لایک رست نام نتکت تیج، یه کار در رسات شما لکتی استرال کل دن نه و دست هایی کنید دلم. مجموعه این کار لورهانه لذت تو زهر املاک در رسان. یا او اونی یه لذت بات بوده، گدام اونی معتاقو یبالن، اونی معتامالد یا او یا کدوس سمنو یا تکریسیان سمنو. گوه مالد دمو یا که سمنو نه آونی ماتا مالد که زودی کدوسان آندنو زودی کدوسان مالد خلاچو که رومیا یموتو ناچو نه یموتو بعد زمان دمو به آمیستن یک بعد زمان مچاره شکار نو یموتو یم دمو با آرات موتو سمانی آمده مرت بنوگس علامی در زمان منگستنو یموتو یا او یموتو بعد مکنیات منوکو ساعت نبرو نا جاتني سكورسوس بومويلة سكوتو ياو لاني ميكاتلنسو هولوم اباتننا ناتون مستنا لجوجن وندمنا اهتون نوراتون هولوم تتو بسني امني كاتلن يزو هولو يزا العالم هيوتون ياغنيا البلو كالجيران تناغرو نبر نا اسو مسارات ادربو ياو كاغراتشو روميا وده ایت پیامد تو، متو اکسون گمبو دگان علیلا دمو به تجمعاری، بنوگس علامی لازم نمگسنی، یا کساتچو کزت ایکدوسان مدت بفیت، حیوانات ایت پیاگو توصله نبره، و مجموعه کل زمان جمرو، یا ویت مکت، مکاتیه تنگران نبره نه، دگان دمو به سوست متوسلاس آمده مرد، به ابراهوات حزمان نمگسنی، به آب سلاما، یا وزمان کنات. یه بیت کریستیان کداست؟ اونا خودم کدراج تو سر نبرم نزی کلیم عالم کف گرینیت سلی تپیا ملکم زینای سمنو بر نه اسم خودم تدام عمرم ودی تپیا متو متو اکسم گپو یا اکسم گپو حالا یا اکسم من گست عالمی دایم بالی نبرم نه زیو کریستیان دمو یک دوستان امت کورت رو کسایت امت گر اندونی سلامی بکوره تکبلا چم نه نزی کدوسان دمو یا ایتالیا اند تو لذت بده اگر کدرو بذار سرکن آنهاي سرعت منکس نام مسرت نام مسافرت یا وگرنه ماهیت مستمر لب سلامت تو رو گمیه برند دادن مسافت کسوریست نه کسر کگریک کورایست ودروگز قانق آموزترگم بهت کرسیان مسافرت ارتوکس بازی جورو اندی درس نه مدرک نزیم مسافرلو یا و بهت کرال لاه لی بهت کرسیان تو کار چوب میکه با یه فصلم اکسون است. اوری نور نبودن، نه که زمان تو آدوس که اون درس اوری نور نبود، باز ولی تو دفتر آرچن نسل نه نتیجه تو آبالو. که زا سوای گبو، که گبو بحالا یا مستیرو گلده الله چونه لی راستشو بعد ولی دمو بوده تصدات چون مالات نو. خودم دمو به تقریب است نویالو. یا علیف حساب جلایم بالگدام ماله. ود حساب جلایه ده. انت اللي ونالك أنس دمو أقص مستعلو أفسيا يحا أرجاوي دورة دمو قريمة عدوى صهما أراجع عربي قبة نقصة جيم بالمايتشو أو نيم أعتاد مو دزي مطو مالك يهن مجمع رياسي مطو ياو قداسي مريم يدقمو مطو نا قداسي مريمو او گو ولد گو من فس کدوس گو آهارو تو گو هست و هزینه سر علی رحمت سال سال نت سیلو مریت وگه نه اونی ما ترمول آکایی
گوه بلو سیوم تو سکه هندم مو بسته چو سمنو یه تا رایلو گوه ای بالان نه ورزیم تو یا راسته چو کورکورت کتا چالو کان دوشه تو کورکورت هنده راسته چو کورکورو اس کسونو سوای یک بو کزی ایوردو نه ایوتو اسکرایا ملوگر آلتا ونجل یاستامور نبرو نابزی دکمه زامرت دمون برای چو کزی لبوز عمل دم و کزی تا کم ما تو نه به مچ ارشا به سمت نت علفوان یا او یه لف بود بودا که کامس نه یه مبل بود علی ویم دم ولی لاسمو مگنازیم مبل علی کسو یا ودک بود بودا کفیاچو ودک انا یا کفیاچو کرس علی دنگای لای راسی هم مسو کاله و تاگ باسیارگ یدنال دم آچو دم مسلف سسو دنگای لای که هنی تیالس که هن علی مالتو نا کسی که تفسر مبهلا یا آبای ماتای نبوده که مزامورتام آب زمیریم آب ماتیوس آب گربیت روسیم بالمونو کسات لذی کند وشه یا کند عدد بعد است موتو سالاس سوات آمد تمرت بنوگس علامی در زمین منگس یم تو کارو کار ناسولی دمو یا آورانو بس دستن یک در زمین نویت سالوس که هند رسمی می دست آت درگون باتو بسول دمالو النزيه سوست قول لا تعلى بوسطو بما جمر يعني جنوب النزيه أسرعه لو تاريخ ناتشو بزيه زت علو بزيه دمو سوست علو يتروس أولوس توماس علو مالنا نا ياو ليلا قد قد داو دمو بزيه علو النزيه دمو زت أيك بسان ناتشو النزيه كله ياو سمنت بزيه بقد قد علو أو نيمة أتا دمو كزي كفروس لي علو یه نوع آونی ماتا لذی خودم سری سالو دمو یه بنیامین بال یه اتولی جلابای ماتا یه ساخته دکمه از منو که کوسیای متون آچو نه یا یه نوع سالو لذی خودم سری لذی دمو میاتاچن که نفکر ولله نه یه دمو سلامیه لذی دمو فیت لفیتی وسیف هنل نه یا نویه دمو بازیالو سومون هنوك إلياس موسى ياو بس وستني أقدر قدامه بقدر سلاي وست أبراهام إسحاق يعقوب نوح أبيل سيد أموس خوسي علو نزي بزو سلي عزنو أنا ياو ليلة دمو تنش بزي يتلي يسال علو يدمو سو نبرة كدك أما زامرتو عند سو نو ين لفروسو ياچ أدم قيم ست سو نبرة نا هنده گیزه سایست آونی ماتاست ایکوت باوشات هنده گیزه آویاله این نگر نبره نا یا آونی ماتاگن به من فسی آو کناچو نا من آرگوت سو باره اسداسی تفتار وشات این نگر وش انجی باوشات یمچو یوشافی چارگه بلوت رگمود نا کانگو تو بالا یوشافی کانگو تو باتاچدم وسونو ماچریزه گز اکل یمیل نمودم و بگز آلا این کسی تسلیم علتن نه وشات من نگر مات فصل هنر که وشات هاتم که کوی میل مرکت هلا بازی یمی استر هلا نه یا ولزی مثل تاریخ هچو سواست بیت مکرستیم ماله یا و اندهولم بیت کرستیان نزی به مجمع رای میگنیم کنی مهلتی بالا بالا تنیا درجه رمو کدستی بالا با سواست تنیا کدست کدستانی بالا کدست کدستان است رمو سواست بیت مکرست هلا سواست تاوت رمو آن اش به تاچن طرور گونهای استمرون گری تمال کاشو چرچن طرگن زبین داغیم نتینم اند متایک یه مفرلگاو گری این مسائل انتهاي گداماتوچ تاریکم یه ایمانو تم مهاجر نچو با تو چرچن گدام اندزیم مسائل بچاسیم به نزد گداماتوچست یه ایمانو تم مسافت توچن یه تاریک مسافت توچن مزگبو تابگاو به بزرگ مسوات ند کازی زمان ادرسوال این متقدم به بتوان به آمار کامینو نه این ولو بتوان تو زیبو تله کرس ماست بگشبان آبادش نبودنیم اتام یه رسات چه دکه موزام تو چه می‌نن؟ زیابونیم اتام هست امیگنیو تاریخ هایی کرسو چه اسم دنبال چه؟ بزرگ کرسن که زی یا سینودس امیبل که قادا یه تصاحب مصاحب تعلو نه یا وگل هواریت امیبل یا بای ماتا چه چه مسکن یه نتایج بسیاریالو یه ناله باوس نویالو نه نزیه مصاحب تعلو بزرگ
اوكي مصحفቶች እንደው ምን አይነት የትርጉም ቀደም እንደጠቀሱልን ብዙ مصحفቶችን ወደ ግዕዝ እንዳስተረጎሙ ነው ያለውና ምን ምን مصحفቶች ናቸው የተረጎሙትና በዚህ ገዳም የተጠበቁት ያው በብዛት የነበሩ በአክሱም ሆኖ ነው የሚተረጎሙ የነበሩ እና ሁሉም የተለያየ مصحفቶች ያው ከሌላ ቋንቋ ወደ ግዕዝ ቋንቋ የተረጎሙ ነበሩ እና ያው ሁሉም مصحفتን ከዘጠኝ ቅዱሳን ነው የተተረጎሙ በብዛት ነው ማለት ነው በፊት ነበር እና በብዛት ግን በዘጠኝ ቅዱሳን ነው የተተረጎሙ እንግዲህ ሌላው እንደው ቢመለሱልን ደስ የሚለኝ ነገር ውስጥ ያሉት ቅድም እንዳሉት የቅዱሳኑ ስዕላት እስካሁን እንዳሉ ናቸው እንግዲህ ኢትዮጵያን ጥበብ ያባቶችን ጥበብ ስናነሳ አንደኛው የስዕል ጥበባቸው ነው ተመስተናቂ የሚያደርገው ቀለም እንኳን አልጠቀቀምና አሁን ዘመናዊ በሚባለው 6 ወሩም አይቆይም እንደሚያጠና ይሄን ሁሉ ዘመን እነዚህን ውብ የመሰሉ ስዕሎች አረጎች ዘመናትን ተሻግረው እዚህ መረሰ የቻሉት በምን ጥበብ ነው የስዕል ጥበባቸው ምንድነው እስኪ እሱን ትንሽ ያው የ6ኛ ክፍለ ዘመን ያው የቴክኖሎጂ ዘመን አልነበረም ያው ይሄ ግን ከተፈጠረ ነው ሁሉም የተሳለው ከቅጠላ ቅጠል ያው ከአፈር ከአዎች ከክሰል እነዚህ ናቸው ሁሉም ስለ የተሳለው ያው እነዚህ ደግሞ ያው በመንፈስ ቅዱስ የተመሩ ነው የሚስተዲያት የነበሩት እና እስከ አሁን ደግሞ ቆይተዋል ምንም ልሳት አልተደረገበትም እነዚህ ናቸው ከተፈጠረ ነው ሁሉም የተሳለው ከተፈጠረው ወጥቶ ከሱ ጋር በተገናኘ የተጻፉ መጽሐፍቶች አሉ እዚህ የተቀመጡ መጽሐፎች አሉ ያው እኔ ማታ ገል አለ በ6ኛ ክፍለ ዘመን በቅዱስ ያሬድ የተጻፈው እና ያው እነሱን ደስ ደግሞ ያው በ6ኛ ክፍለ ዘመን የተጻፉ ናቸው እነዚህ መጽሐፎች ላይ ተመጥቷል እዚህ ብቻ ናቸው ያሉት እንጂ ለህትመት አልበቁም ያው እኔ ማታ ለህትመት አልበቃም እና እሱስ እንደውም አለ የት ሴት ናት ይሄን ያው በ6ኛ ክፍለ ዘመን የተሳለት ነው እና ያው ወድሮ የነበረ አላባስ የሰው የሴት አላባስ ከላይ ሁሉም ሰውነታቸው በልብስ ነው የሚሸፈነው የነበረው አሁን ግን የሚመጣ ዘመን ያው ጉርድ የሚባል አለ ጉርድ ቀሚስ ነው አዎ እና ቦርሳ አለ ያው ከዚህ ከወገዋ ወደ ላይ ደግሞ ራቋ ያላት እና ያው የሚመጣ በ8ኛ ሺህ ዘመን እንደዚህ ልብስ ስለሚመጣ ከዚህ ተጠንቀቁ የሚል መልእክት ታስተላልፋለች እነዚህ ደግሞ ሌሎች መልእክቶች ሳሉ ለክ እንደዚሁ ሌሎች ምናልባት ያልተቀሰሉን ሰዎች እንደዚህ አይነት መልእክት ያላቸው እዛሽ ጋር አሁን አንድ ዶሮ ይታየኛል ምንድነው ታሪኩ ዶሮ ዶሮ ያው የአሁን የማታ የሰዓት ነው የሚጠቀሙት የነበሩት ሰዓት ማለት ነው አዎ ሰዓት ነው ለጸሎት ሲነሱ ለሁሉም ሲጠቀሙበት በየዶሮ ዶሮ አይነበረ ነው እንግዲህ አባታችን ያው እንደዚህ መሰል ጥንታዊ ገዳማቶች ኢትዮጵያነትን ለማወቅ ማንነትን ለማወቅ ሃይማኖትን ለማወቅ በጣም ትልቅ አስተዋጽኦ አላቸውና ይሄንን ፕሮግራም ይከታተሉ ተመልካቾች መጥተው ይሄንን ቦታ እንዲጎበኙ ከበረከቱ እንዲሳተፉ እስኪ ጥሪ ያቀርቡልን በአገር ውስጥም ከአገር ውጭም ያሉ ተመልካቾች መጥተው ይሄን ቦታ እንዲጎበኙ መጀመሪያ ያው እንኳን አለ ብርሃን ልደቱ በሰላም አድረሰኩም ያው አድረሰና አልኩላትና ማለት ነው ያው ከዘለና የገዳም አንተ በማርኛ ቋንቋ እሺ ግልጾብኝ እሺ ናይ ማርኛ ህጽረትውን ስለዘሎ ተቋራርጽና ሆን ይኸልዩ እና ካብ ሓደ ኮኩሕ ዝተፈልፈለ ገዳም ኣብ ጎቦታት ገራዓልታ ውሽጢ ዝርከብ ገዳም ኢና ዘለና ኣብቲ ውሽጢ እዙ ያው እዚ ብሻድሻይ ክፍለ ዘመን ዝተሃነፀና ዝተሰኣለ እዩ ዝተፈላለየ ስእሊ ድማይ ካብ ኣዲ ኪዳን ይኹን ካብ ብሉይ ኪዳን ኣተሓሒዙ ብርክት ዝበሉ ስእልታት ይርከቡ እዚ ውሽጢ ቤተ ክርስትያን እዙ እና ያው መፂኹም ዘይረአኹምዎ እንታልኹም ናይ ውሽጢ ዓዲ ይኹን ናይ ደገ ያው ናይ ኢትዮጵያ ታሪክ ታብ ቤተ ክርስቲያን ናይ ኣፅኒሓቶ ዝኩላይ ታሪክ ስለዚ ዘን ገዳማትና እዚአን ያው ብኦርቶዶክስ ብሃይማኖትና ተንዛዓበያ ዩኒቨርስትና ስለ ዝኾነ ኩልኹም መፂኹም ንክትርእይዎ እና ጥበብ ወለድኹም እውን ክንደይናይ ከም ዝነበረ ከሎ ክትፈልጡ ሃይማኖትና እውን ካብ ጥንቲ ካብ ማእዝ ጀሚሩ እስካብ ከዚ ከም ዘሎ እውን ኣማፃፅ ይኹን ኩሉ ታሪኮ ውሽጢ ቤተ ክርስትያን ስለ ዝርከብ መፂኹም ክትርኢልና እናዋና ፃውዒትና ንቐርብ ልክ ኣባ ብትግርኛ እንደገለፁት እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን እና ይህ የምታዩት ቤተ ክርስቲያን አቡነ የማታ ጉ ይባላል በ6ኛ ክፍለ ዘመን የተሰራ ቤተ ክርስቲያን ነው
ناولاچم بوچم باگر استم یالاچو نونا ای اباتوچاچن قرس متتاچو گوبنیو کفیا میلوم نصانو لنانته متتاچو گوبنیو یالو تملکاتوچاچن بدگامی انکوان لگیتاچن لمدانیتاچن لیسوس کریستوس یلدت بال بسلام ادرساچو انگدی عالم يتدنقبتن ኢትዮጵያን يتدنقبتن የጥንታያን አባቶቻችን የጥበብ ስራ የሆነውን ታላቁን ጥንታዊውን ገዳም አቡነ የማታን ጎብኝተናል እንግዲህ አባቶቻችን ስለ ገዳሙ ጥንታዊ ታሪክ እንዴት እንደተመሰረተ አቡነ የማታ ማን እንደነበሩ እና ስለ ነበሯቸው ቃል ኪዳኖች እንግዲህ ጥሩ መልእክት አስተላልፈውልናል እናንተም ጥሩ ግንዛቤ እንዳገኛችሁ እምነታችን ነው በድጋሜ እንኳን አድራሳችሁ ለማለት እንወዳለን እንግዲህ በቀጣይም በዚሁ በገራልታ አካባቢ ላይ የሚገኙ እጅግ እጹብ ድንቅ የሆኑ ሀገራችን ኢትዮጵያ የሰለጣኔ መነሻ ምንጭ መሆኗን የሚያረጋግጡ የቱሪዝም መዳረሻዎችን አብረን እንጎበኝ ይሆናል بسم الله والد ومنفس قدس هادو أملاك ننقركم وهوين في قرآن اكزيالي باركم ويارح عين تعذبكم لسميات عمريها لماريام زورا استماريام تو امتسم ويوتو كل عالم زيجو كل فاسم وداسيها اي سمعويان اندراويان صلوتا وركتا يهال لمسل كل نهزو كريستيان لعالم عنا ومقدمة عمر يتنبى ويسم هزو بأذن البناسم وو بايزانكم وانور وبالبكم وبيا وكرا وداسيها لقزيتنا ماريام